ሰላም ጤና ይስጥልን እንዴት ናችሁ ውድ ተመልካቾቼ? ዛሬ ላይ ይዤላችሁ የቀረብኩት ስለ ታይፕስ ኦፍ ቢያዝ ኢን ሪሰርች የሚል ላይ ነው። እንግዲህ ብዙዎች የሚቸገሩበት ጥናትና ምርምራቸውን በሚያደርጉበት ሰዓት በጣም በአስቸጋሪ ሁኔታ ማንኛው አይነት ቢያዝ ተከስቷል የሚለውን ነገር ራሱ መለየት በሚቸገሩበት ሁኔታ በሪሰርች ወይም በምርምር በምናደርግበት ሰዓት ወይም በምታደርጉበት ሰዓት የሚከሰቱ የቢያዝ አይነቶችን ወይንም የምርምር አድልኦ እንላቸዋለን። አድሏዊ የምርምር ወይንም ሚስ አንደርስታንዲንግ ኦፍ ሪሰርች ቢያዝ የምንላቸውን እናያለን ማለት ነው። ዌል እንግዲህ ታይፕ ኦፍ ቢያዝ ኢን ሪሰርች ምን ማለት ነው? እነማን ናቸው የሚለውን ነገር በደንብ እናያለን ማለት ነው። ሪሰርች ቢያዝ ስንል ምን ማለታችን ነው? ዲፋይን ሲያደርገው ሪሰርች ቢያዝ ሪዛልትስ ፍሮም ኤኒ ዲቪዬሽን ፍሮም ዘ ትሩዝ ኮዚንግ ዲስቶርትድ ሪዛልትስ ኤንድ ሮንግ ኮንክሉዥንስ ነው። ይህ ማለት ሪሰርች ቢያዛችን ውጤቱን የሚነሳው አንድ ወደ ጄኔራል ትሩዝ ወይም ወደምንፈልገው አውትካም ላይ የምናገኘው ሪዛልት በተወሰነ መልኩ ዲስቶርትድ ወይንም ዲቬትድ ሲያደርግ የሚመጣ የሪሰርች ቢያዝ ወይንም የምርምር አድልኦ እንለዋለን። ይሄ ማለት ስህተት የሆነ ኮንክሉዥን ላይ እንደርሳለን። መደምደሚያችን ኮንክሉዥናችን ምንድነው የሚሆነው? ስህተት ነው የሚሆነው ሞስት ኦፍ ዘ ታይም። ይሄ ማለት ቢያዝ ሀፕን አድርጓል ማለት ነው። እንግዲህ ቢያዝ መቼ ሀፕን ያደርጋል? እንዴት ይከሰታል? መቼና ምን በምናደርግበት ሰዓት የሚለውን ነገር ደግሞ ማየት ያስፈልጋል። ቢያዝ ካን ኦከር አት ኤኒ ፌዝ ኦፍ ዩር ሪሰርች ነው። በማንኛውም በጥናትና በምርምራችን ሂደቶች ወይም ፕሮሰሶች ላይ ይከሰታል። ዳታ ኮሌክሽን በምናደርግበት ሰዓት፣ ዳታ አናሊሲስ በምናደርግበት ሰዓት፣ ኢቨን ኢንተርፕሪቴሽን በምናደርግበት ሰዓት እንዲሁም ቴሲሳችን ወይንም ሪሰርቹ ምርምሩን ፐብሊኬሽን ላይም ራሱ ታይፕ ኦፍ ቢያዝ ሊከሰት ይችላል። እነዚህ ቢያዞች ይከሰታሉ ማለት ነው። እንግዲህ ቢያዝ ኳሊታቲቭም ኳንቲታቲቭም ሪሰርች ታይፖች ላይ የመከሰት እድል አለው ማለት ነው። እንግዲህ ሪሰርች ቢያዝን እንዴት አድርገን ነው አንደርስታንድ የምናደርገው? ለዚህም ሲባል የጥናትና የምርምር አድልኦዎችን ወይንም ቢያዞችን መገንዘብ ዋናው ጥሩ ነገር ነው ማለት ነው። ይህም ሲባል ቢያዝ በሁሉም የምርምር ላይ የሚከሰት ከሆነ በማንኛውም የሪሰርች ዲዛይናችን ላይ ሀፕን ካደረገ ይህንን ቢያዝ ኢሊሚኔት ወይንም ሙሉ በሙሉ ማጥፋት አይቻልም ማለት ነው። ማጥፋት የማንችልበት አንዱና ዋነኛው ምክንያት አት ኤኒ ስቴፕ ወይንም ኤኒ ስቴጅ ላይ ሀፕን ያደርጋል ቢያዛችን ማለት ነው። ስለዚህ በማንኛውም መስፈርት ከቢያዝ ነፃ ልንሆን አንችልም ማለት ነው። ነገር ግን አቮይዳንስ መንገዶች አሉት ወይንም ማስወገጃ መንገዶች በተወሰነ መልኩ ምን ናቸው የሚለውን አት ዘ ኢንድ ኦፍ ዚስ ሌሰን ላቀርብላችሁ እችላለሁ ማለት ነው። እንግዲህ ቢያዝ ካን ኦከር አት ኤኒ ስቴጅ ኦፍ ዘ ሪሰርች ፕሮሰስ ተባብለናል። ሶ ምን ኢምፓክት ያመጣል ቢያዝ? ዋናው ኢምፓክቱስ ምንድን ነው? ሀፕን ሊያደርግ የሚችለው የሚመጣው ኢምፓክት ምንድን ነው? ይሄ ኢምፓክት አንዱ ዘ ቫሊዲቲ ኤንድ ሪሌያቢሊቲ ኦፍ ዩር ፋይንዲንግስ። ቫሊዲቲ ኤንድ ሪሌያቢሊቲ ኦፍ ዩር ፋይንዲንግስ። ሶ በቫሊዲቲ እና በሪላያቢሊቲ ላይ በምናገኛቸው በእኛ ፋይንዲንጎች ላይ የሚመጣው ጫና ወይንም ኢምፓክት ምን ያደርገናል ማለት ነው? ሚስ ኢንተርፕሪቴሽን ኦፍ ዘ ዳታ። ዳታችንን አናሊሲስ ያደረግነውን ዳታ አውትካም ላይ ጥሩ የሆነ ኮንክሉዥን እንዳይኖረን፣ ሮንግ ኮንክሉዥን እንዲኖረን፣ ሚስ ኢንተርፕሪቴሽን ኦፍ ዳታ እንዲኖር ያደርጋል። ዚስ ኢዝ ዋን ኦፍ ዘ ኢምፓክት ኦፍ ዘ ቢያዝ ማለት ነው። ሶ ይህንን ካልኳችሁ እንግዲህ አብዛኛው ጊዜ
ቢያዝን በተቻለን መጠን ልንቀንሰው እንችላለን እንጂ ሙሉ በሙሉ ልናጠፋው የማንችልበት እርግጠኛ ሆነን ደግሞ ቢያዝ የለውም ማለት የማንችልበት ኮንዲሽኖች ይኖራል። ለዚህም ሲባል it is crucial to be aware of potential type of bias so we can or you can minimize them። እነዚህን አሁን ፖቴንሻል የምንላቸውን ታይፕ ኦፍ ቢያዞችን መቀነስ ነው የምንችለው። ለምሳሌ bias in research suppose that you are researching whether a particular weight loss program is successful for people with diabetes ይላል። if you focus purely on whether participants complete the program so you may bias your research drop out and continue study ይላል። እዚህ ጋር ግልጽ ላድርግላችሁና ቢያዝ አስቡትና እንግዲህ ሰፖዝ እናንተ ኮንሲደር አድርጉትና አንድ የጥናታችሁ አካል ክብደት መቀነስ ፕሮግራም ወይንም ፕሮጀክት ብትነድፉ በእነማን ላይ ነው? የስኳር ታማሚዎች ላይ ክብደት መቀነስ የሚል አንድ ፕሮጀክት ዲዛይን ጥናት ብታደርጉ ትኩረታችሁ አስዩም የእናንተ ትኩረት ሁሉም ፓርቲሲፓንቶች ፕሮግራሙን ኮምፕሌትሊ መቀነስ ነው። ኮምፕሌትሊ ፕሮግራሙን መቀጠል መጨረስ ሊሆን ይችላል። በዚህ በዌት ሎስ ፕሮግራም ላይ ማለት ነው። ስኳር ታማሚዎች ናቸው። ለምሳሌ ኤክሰርሳይዝ ሊሆን ይችላል። ሶ ኮምፕሌትሊ መጨረስ አለባቸው ያንን ፕሮግራም። ነገር ግን ዩ ሜይ ሃቭ ቢያስ ሀፕን ሊያደርግ ይችላል። መቼ? አንደኛ ሆፕለስ የሆኑ ኤክሰርሳይዘሮች ሊኖሩ ይችላሉ። በመካከል ሲሰሩ ምንም ክብደታቸው ለመቀነስ ተስፋ ከሌላቸው ዊዝድሮው ይጠፋሉ ወይንም ድሮፕ አውት ሊሆኑ ይችላሉ። ሌሎች ደግሞ ክብደታቸው የቀነሰላቸው ደግሞ ትንሽ ለውጥ ያዩት ደግሞ በስተዲው ላይ ኮንቲኒቲ ሊኖራቸው ይችላል። በዚህ ሰዓት ዩ ሃቭ ቱ ፕሪዲክት ዞስ ኢንዲቪዥዋልስ ዊል ቢ ድሮፕ አውት ሊሆኑ ይችላሉ ብላችሁ ኮንሲደር ማድረግ ያስፈልጋል። ስለዚህ የሆነ ሳምፕል ሳይዛችሁን አጀስት አድርጎ መጨመር ያስፈልጋል ማለት ነው። በዚህም ምክንያት ምን ይከሰታል ማለት ነው? ቢያስ ሀፕን ሊያደርግ ይችላል። ያ ማለት ዊዝድሮ ምን ማድረግ አለባችሁ? ዊዝድሮ ወይንም ድሮፕ አውት ይኖራሉ የሚል ግምት ውስጥ ማስገባት አለባችሁ። ሶ አስ ቱ ኮንሲደር ዞስ ኢንዲቪዥዋል ሁ ዊል ቢ ድሮፕ አውት ወይንም ዊዝድሮ የሆኑትን ምን ማድረግ አለብን? ኮንሲደር ማድረግ አለብን ማለት ነው። ያንን ኮንሲደር ካደረግን አድሎ ወይንም ቢያዝ የሚለው ነገር ሀፕን ሊያደርግ ይችላል ማለት ነው። ቢኮዝ they already knows about their weight will be not decreased ሊሆን ይችላል። ሶ እነሱ ዊዝድሮ ሊያደርጉ ይችላሉ። ይሄንን ኮንሲደር ማድረግ ይጠበቅብናል ማለት ነው። ዌል እንግዲህ ታይፕ ኦፍ ሪሰርች ቢያዝ ላይ አንዱና ዋነኛው ኢንፎርሜሽን ቢያዝ ይባላል። እንግዲህ ይሄ የመረጃ አድልዎት ነው። ትክክለኛ የሆነ ኢንፎርሜሽን ሳይኖር ሲቀር የሚከሰት ቢያዝ አይነት ነው። ኢንፎርሜሽን ቢያዝ እንለዋለን። ይህ ኢንፎርሜሽን ቢያዝ ብዙ ጊዜ በሌላ መጠሪያ የልኬት አድልዎ ወይንም ሜዠርመንት ቢያዝ ይባላል። ልኬታን መሰረት ያደረገ ቢያዝ እንለዋለን። ይሄ የሚነሳው ብዙ ጊዜ ቫሪያብሎች ነው። ቫሪያብሎችን ፕሮፐርሊ ክላሲፋይድ ወይንም ሜዠርድ ማድረግ ሳንችል ስንቀር የሚከሰት የኢንፎርሜሽን ወይም የመረጃ አድልዎ ቢያዝ እንለዋለን። ኢንፎርሜሽን ቢያዝ ሞስት ኦፍ ዘ ታይም ሀፕን የሚያደርገው ወይንም ከር የሚሆነው ዲዩሪንግ ዳታ ኮሌክሽን ስቴፕ ላይ ነው። ዳታ ኮሌክሽን ስቴፕ ላይ እና እንዲሁም ኮመንሊ ሰልፍ ሪፖርቲንግ እና እንዲሁም ሪትሮስፔክቲቭ ዳታ ኮሌክሽን ላይ ኢንፎርሜሽን ቢያዝ ብዙ ጊዜ የመከሰት እድል አለ። ሶ ኢት ካን ኦልሶ ሪዛልት ፍሮም ፑር ኢንተርቪውንግ ቴክኒክ ፑር የሆነ የኢንተርቪው ቴክኒክ ዲፕ ኢንተርቪው ቴክኒክ አለ። ነገር ግን ፑር የሆነ ኢንተርቪው ቴክኒካችን በምናደርግበት ሰዓት በተለያዩ ደረጃዎች ላይ በምናደርግበት ሰዓት የፓርቲሲፓንቶቹ ወይንም ሪስፖንደንቶቹ ከማስታወስ ደረጃ ጋር የሚመጣ የመረጃ ክፍተት ነው። ስለዚህ ኢንፎርሜሽን ቢያዝ እንለዋለን። ሌላው ዘ ሜን ታይፕስ ኦፍ ኢንፎርሜሽን ቢያዝ ነው። እንግዲህ
ዋት አር ዘ ታይፕስ ኦፍ ኢንፎርሜሽን ቢያዝ የሚሉትን ትኩረት ማድረግ ይጠይቃል ማለት ነው። ዘ ሜን ታይፕ ኦፍ ኢንፎርሜሽን ቢያዝ የምንላቸው አንዱ ሪኮል ቢያዝ እንለዋለን። ሌላኛው ኦብዘርቨር ቢያዝ ነው። ፐርፎርማንስ ቢያዝ አለ። ሪግሬሽን ቱ ዘ ሚን ቢያዝ የምንላቸዋል። ልብ የምትሉት ነገር እዚህ ጋር ውድ ተመልካቾቼ ኢንፎርሜሽን ቢያዝ ወይንም የመረጃ እጥረት ወይንም በመረጃ ላይ ተንተርሶ የሚመጣ አድልኦን በአራት ዋና ዋና የአድልኦ ታይፖች ወይም ክፍሎች አሉት። ከነዚህም ውስጥ አንዱ ሪኮል ቢያዝ ነው። ሪኮል ቢያዝ ስንል የማስታወስ ነው፣ በማስታወስ የሚመጣ ቢያዝ ነው። ኦብዘርቨር ቢያዝ ደግሞ ከአጥኚ ከምልከታ ከማድረግ እይታ ከመስጠት። ፐርፎርማንስ ቢያዝ ደግሞ ከክንውን የሚመጣ አድልኦ ነው። ሪግሬሽን ቱ ሚን ደግሞ ስታቲካሊ ዲተርማይን ከምናደርጋቸው ነገሮች የሚመጣ ቢያዝ ነው። ስለዚህ ሌትስ ዩ ዋን ባይ ዋን So, with me for at the end of this, just you have to know types of information bias. So, what is recall bias? ሪኮል ቢያዝ የምንላቸው እንግዲህ ከማስታወስ የሚመጣ ነው። አንዱ የኢንፎርሜሽን ቢያዝ አይነት ነው። ብዙ ጊዜ የሚከሰተው አንደኛ ያለፉ ችግሮችን ለማስታወስ ሲባል የሚፈጠር አንድ ክፍተት ነው። ሌላው ደግሞ በራሳቸው ሰልፍ ሪፖርቲንግ ራስን በራስ ሪፖርት የማቅረብ ክፍተቶች በሚኖሩበት ሰዓት ነው። ለምሳሌ አንድ እናት ኤክስክሉሲቭሊ ብረስት ፊዲንግ የሚል ጥናት ብናደርግ አማንግ ማዘርስ ፍሮም 6 አፕ ቱ 59 መንዝስ ላይ ያሉት ላይ ብናጠና በዚህ ሰዓት እናት በ24 ሰዓት ውስጥ ወይንም ዊዝን 1 ሃወር ብረስት ፊዲንግ አግኝቷል ወይ ምንም ነገር አልተጠቀምሽም ወይ ስትባል እንግዲህ 6 ወሯ ላይ ወይንም 7 ወሯ ላይ ሊሆን ይችላል የጠየቅናት። ሞስትሊ 6 ወር አካባቢ ነው የጠየቅናት እንበል። ይህን ስንጠይቃት አይ የሆነ ነገር ሰጥቼ ይሆን እንዳልሰጠሁት እንደሚል ጥርጣሬ ውስጥ የመግባት ነገር ዚስ ኢዝ ሪኮል ቢያዝ ነው የምንለው። ይሄ ገባችሁ? ሪኮል ቢያዝ ነው። የማስታወስ ችግር ሊገጥማት ይችላል። ሪኮል ቢያዝ ሀፕን አደረገ ልንል እንችላለን። እና ብዙ ጊዜ ዲፌንስ በምታደርጉበት ሰዓት ደግሞ እንደዚህ አይነት ታይትል ስትመርጡ ያውቁታል አድቫይዘሯችሁ ወይንም ዲፌንስ በምታደርጉበት ሰዓት ኤክስተርናል ኤግዛማይነሮቻችሁ ያውቁታል። ይሄንን ለዚህ ታይትል ይሄ ቢያዝ ሀፕን ያደርጋል፣ ለዚህ ቶፒክ ይሄ ቢያዝ ሀፕን ያደርጋል የሚል እነሱ ፐርሰፕሽን ስለሚኖራቸው ዋት ታይፕ ኦፍ ቢያዝ ሀፕንድ ኢን ዩር ስተዲ ልትባሉ ትችላላችሁ። በዚህ ሰዓት እነዚህን የቢያዝ አይነቶችን በደንብ አድርጎ ማየትና ማወቅ ያስፈልጋል ማለት ነው። ለዛም ሲባል ነው ዛሬ ላይ ይዤላችሁ የቀረብኩት ማለት ነው ውድ ተመልካቾች። ስለዚህ ይህንን በደንብ በትኩረት ማየት ይገባል ማለት ነው። አንድ ምሳሌ በሰጣችሁ ሪኮል ቢያዝ ላይ አስ ኤ ሩል ኦፍ ተምብ ኢንፍሪኩዌንት ኢቨንትስ ይላል። ባይንግ ኤ ሃውስ ኦር ኤ ካር መኪና መግዛት ወይንም ቤት መግዛት ይላል። ዊል ቢ ሜሞሬብል ነገር ፎር ኤ ሎንገር ፔሪድ ኦፍ ታይም ዛን ሩቲን ኢቨንትስ አሁን ከሚከሰተው ክስተት ከፊቱ ለረጅም ጊዜ እናደርጋቸዋለን እንባል። ምሳሌውም ዴይሊ ዩዝ ኦፍ ፐብሊክ ትራንስፖርቴሽን ትጠቀማላችሁ። You can reduce recall bias by running a pilot survey and carefully testing recall periods. If possible, test both shorter and longer periods, checking for differences in recall. አሁን በዚህ ሰዓት ለረጅም ጊዜ ያለውን ሁኔታ ለማስታወስ የምትቸገሩበት ነው ሪኮል ቢያዝ። የማስታወስ ችግር ሀፕን ሊያደርግ ይችላል። መረጃ የምንጠይቃቸው የረጅም ጊዜ መረጃዎች ሊሆኑ ይችላሉ። እነዚህ መረጃዎች ግን በአጭር ጊዜ የተከሰቱትንና በረጅም ጊዜ የተከሰቱትን በመጠይቅ መልክ በማድረግ ሪስፖንደንቶችን ወይም ፓርቲሲፓንቶቻችን ላይ ያለውን ዲፈረንስ ቼክ እናደርጋለን። በዚህ ሰዓት ሰች ታይፕ ኦፍ ቢያዝን ሚኒማይዝ ልናደርግ እንችላለን። ይህንን ግልጽ ነው ማለት ነው። በዚህ አግባብ መረዳት ያስፈልጋል። ሌላው ኦብዘርቬሽን ቢያዝ የምንለው የኦብዘርቬሽን ቢያዝ ብዙ ጊዜ ኢትስ ቴንድ ኦር ኢንክላይንድ ኦፍ ሪሰርች ፓርቲሲፓንትስ ቱ ሲ ዋት ዘ ኤክስፔክት ኦር ዋንት ቱ ሲ ነው ራዘር ዛን ዋት ኦከሪንግ ከሚለው ነው።
ያ ማለት ምን ተከሰተ፣ ምን ሀፕን አደረገ ከሚለው ይልቅስ ምን ነገርን ማየት ፈልጋለሁ፣ አያለው ወይንስ እመለከታለሁ የሚለው ላይ የሚያጠነጥን ኦብዘርቬሽን ቢያዝ በዚህ ሰዓት ኦብዘርቨር ቢያዙ ፓርቲሲፓንቱ ምን ያደርጋል ማለት ነው? ኤክስፔክት የሚያደርገው ነገር ይልቅስ ከሚከሰተው ነገር ኤክስፔክቴሽኑ ይበልጣል። በዚህ ሰዓት ምንን አፌክት ያደርገዋል? ሪዛልቱን። ኤክስፐሪመንታል እና እንዲሁም ኦብዘርቬሽናል ጥናቶች ላይ ብዙ ጊዜ ይሄ ስለሚከሰት አንዱ ሰብጀክቲቭ ጀጅመንት ሊኖረን ይችላል። ምክንያቱም when we observe things just to have to just we will to judge ourselves we judge personally ማለት ነው። ፐርሰናሊ ጀጅ ልናደርግ እንችላለን። ሰብጀክቲቭሊ ጀጅመንት ሊኖረን ይችላል። ሶ ይሄ አንዱ ለሪኮል ቢያዝ ወይንም ማን ነው ለኦብዘርቬሽን ቢያዝ ኦብዘርቨር ቢያዝ ሀፕን ያደርጋል ማለት ነው። በዚህ ሰዓት ሰቻስ አሁን ራውንዲንግ ብለድ ፕሬሸር ሪዲንግ አፕ ኦር ዳውን ኢዝ ኤ ፓርት ኦፍ ዘ ዳታ ኮሌክሽን ፕሮሰስ ይላል። ለምሳሌ አሁን ኦብዘርቨር ቢያዝ ኦቨር ወይንም አንደር ኢስቲሜሽን ኦፍ ትሩ ቫሊዩን ወይ ኦቨር ኢስቲሜት እናደርገዋለን ወይ አንደር ኢስቲሜት እናደርገዋለን። በዚህ ሰዓት ምንን ኮምፕሮማይዝ ያደርግብን መሰላችሁ? ኢትስ ኮምፕሮማይዝ ዘ ቫሊዲቲ ኦፍ ዩር ፋይንዲንግስ ነው። ቫሊዲቲ ኦፍ ዩር ፋይንዲንግ ግን ኮምፕሮማይዝ ሊያደርገው ይችላል። ቫሊዲቲ ምንድን ነው ብለናል? ይሄ የጥናታችን ጽንዑነት አኪዩሬሲነቱን ምን ሊያደርግብን ይችላል? ኮምፕሮማይዝ ያደርግብናል። ኦብዘርቨር ቢያዝ ማለት ነው። በዚህ ሰዓት ዩ ካን ሪዲዩስ ኦብዘርቨር ቢያዝ በምን ምክንያት? ባይ ዩዚንግ ደብል ብላይንድ ኤንድ ሲንግል ብላይንድ ደብል ብላይንድ ስተዲ ሪሰርች ሜተድ የሚባሉ አሉ። እነዚህን በመጠቀም መቀነስ እንችላለን ማለት ነው። እነዚህን በመጠቀም ሞስትሊ መቀነስ የምንችለው ኦብዘርቨር ቢያዝን ባይ ደብል ብላይንድድ ወይንም ሲንግል ብላይንድ ደብል ብላይንድድ ስተዲ ሪሰርች ሜተድ የሚባለውን በመጠቀም ልንቀንሰው እንችላለን። ኦብዘርቨር ቢያዝ ብዙ ጊዜ ኦብዘርቬሽናል ወይንም የምልከታና እንዲሁም የተግባር ጥናቶች ላይ ይከሰትብናል። ያ ማለት ሰብጀክቲቭሊ ጀጅመንት ስለሚኖረን when we observe things just we subjectively judge እናደርጋለን። so we have to take care about the observer bias because of that observer bias is compromising the validity of your findings. ይህንን ሊያስከትል ይችላል ማለት ነው። so you can reduce observer bias by using double and blinded study method and single blinded study method. ይህን በመጠቀም ማስተካከል ትችላላችሁ ማለት ነው። so you can correct it by using double and single blinded study method ማለት ነው። ሌላኛው ቀጣዩ የሪሰርች ታይፕ ኦፍ ቢያዝ አንዱ ፐርፎርማንስ ቢያዝ ነው። እንግዲህ ከኢንፎርሜሽን ቢያዞች እየተነጋገርን ያለ ነው። ሪኮል ቢያዝን አይተናል። በሁለተኛ ደረጃ ደግሞ ኦብዘርቨር ቢያዝን አይተናል። በሶስተኛ ደረጃ ፐርፎርማንስ ቢያዝ የምንለው ነው። እንግዲህ ፐርፎርማንስ ቢያዝ መቼ ሀፕን ያደርጋል? ዋት ኢዝ ፐርፎርማንስ ቢያዝ የሚለው ማየት ይጠበቅብናል ማለት ነው። ፐርፎርማንስ ቢያዝ ፍሪኩዌንትሊ አስክድ ኩዌሽን ኢዝ አን ኢኳል ኬር ቢትዊን ስተዲ ግሩፕስ ፐርፎርማንስ ቢያዝ ኦከር የሚያደርገው ብዙ ጊዜ ሜዲካል ሪሰርች ኤክስፐሪመንት ላይ ነው። ይህ ማለት ኤክስፐሪመንታል ስተዲ ላይ የሚከሰት የቢያዝ አይነት ነው። ኢፍ ፓርቲሲፓንትስ ሃቭ ኤ ኖሌጅ ኦፍ ፕላንድ ኢንተርቬንሽን ወይም ቴራፒ ድረግ ትራያል ቢፎር ኢት ቢግንስ እነዚህ ነገሮች ሊኖሩ ይችላል። ስተዲ አባውት ኒውትሪሽን፣ ኤክሰርሳይዝ አውትካም፣ ሰርጂካል ኢንተርቬንሽን እነዚህ ለዚህ አይነት ቢያዝ የተጋለጡ ናቸው። it can be minimized by using blinding ብለናል which prevent participant ወይም researcher knowing who is in the control or treatment group አድርገን መለያየት እንችላለን። if blinding is not possible then objective outcomeዎች ያስፈልጋል such as hospital admission data is the best approach እነዚህን ፐርፎርማንስ ቢያዞችን እንትን ልንል እንችላለን ማለት ነው። ስለዚህ ኢኳል የሆነ ኬር ልናደርግ እንችላለን ስተዲ ግሩፖች ላይ። በዚህ ሰዓት አንኢኳል የሆነ ኬር ሰጠን ማለት
አይ እኛ ፐርፎርም አድርገናል፣ ይሄ ሪል የሆነ ኬር ነው ፕራክቲካሊ ብለን ያሰብነው፣ ነገር ግን አንኢኳል ኬር ሊሆን ይችላል። ቢኮዝ ኢት ኢዝ ኖት ኦብጀክቲቭ ሶ ሰብጀክቲቭ የሆነ ትሪትመንት ፕላን ሊኖረን ይችላል። ኦብጀክቲቭ የሆኑ ሜዥርመንቶች ብላይንድሊ ሊኖሩት ይገባል። ኢፍ ኖት ፖሲብል ሶ ኦብጀክቲቭ ሜዥሮችን አድሚሽን ዳታዎችን እነዚህን ቤስት አፕሮች የምንላቸውን መጠቀም ግድ ይለናል ማለት ነው። ሶ you have to minimize the performance bias, minimize or avoid performance bias ነው eliminate ልናደርገው ግን አንችልም። ሌላው when the subject of an experimental study change or improve their behavior because they are aware they are being studied, this is called the Hawthorne effect እንለዋለን። ኢማጂን እንግዲህ Hawthorne effect የሚባልም አለ። Hawthorne effect የምንለው ሰብጀክታችን እኛ ኤክስፐሪመንታል ስተዲ ነው፣ በቢሄቪየር ላይ ለውጥ ያመጣል ብለን የምናጠናው ጥናት ነው። ምክንያቱም ስለ ጥናቱ በቃ እንተናል ብለው ግንዛቤ ካላቸው this is and performance bias ነው because when we do something or when we did something just aware of that thing is a performance bias, so this is the Hawthorne effect እንለዋለን። similarly Jonary effect የምንላቸው when member of control group are aware they are being compared to the experimental group። አሁን some control ግሩፖችን አይሶሌት አድርገናቸው ልክ እንደ ኤክስፐሪመንታል ግሩፖች ግን አዌር የሚሆኑበት ታይም አለ። በዚህ ሰዓት ፐርፎርማንስ ቢያዛችን ኮዝ የሚያደርግብን ቢሄቨራችን ላይ ኢፌክት ይፈጥራል። ይህንን ለማድረግ ደግሞ አንዱ ዲስአድቫንቴጅ የሚከሰተው በዚህ ነው ማለት ነው። ስለዚህ ትኩረት ማድረግ ይጠበቅብናል ማለት ነው እዚህ ላይ። ሶ ፐርፎርማንስ ቢያዝን ይሄንን ካልኳችሁ ቀጣዩ ኢንተርቪወር ቢያዝ ነው። የጠያቂው ኩዌሽነሩ በሚጠይቅበት ሰዓት የሚከሰት ቢያዝ አለ። ደግሞ ኢንተርቪወር ቢያዝ እንግዲህ አንዱ ከፐርሰን ኮንዳክቲንግ ዘ ሪሰርች ስተዲ ነው። እንግዲህ የምርምር ጥናታችን ሂደትን በምናስኬድበት ሰዓት የሚከሰት ቢያዝ ነው። ኢት ካን ሪዛልት ፍሮም ዘ ዌይ ዘ አስክ ኩዌሽን ኦር ሪአክት ቱ ሪስፖንስ ነው። እንግዲህ ይሄ የሚነሳው አንዱ እኛ የምንጠይቅበት መንገድና እነሱ የሚመልሱበት ሁኔታ ወይም አክሽን ሪአክሽን ነው። ያ ማለት እኔ ቀደም ብዬ የሆነ መረጃ የሚሰጥ ኩዌሽን ከጠየኳቸው ጀስት የሚመልሱት መልስ ምንድነው ማለት ነው? ቢያዝ አለ፣ ኢንተርቪወር ቢያዝ አለ። እኔ ኢንተርቬን አድርጌ ወይንም ኢንተርፌር አድርጌ ጀስት ለኩዌሽኑ ዲግ አውት እንዲያደርጉ እያደረግኳቸው ነው ማለት ነው። ነገር ግን from any aspect of their identity such as their sex, ethnicity, social class or perceived attractiveness እነዚህ ነገሮችም እንትን ሊል ይችላል። ኢንተርቪወር ቢያዝ ዲስቶርትስ ሪስፖንስስ ነው። ሪስፖንስ ላይ ዲቪዬቲንግ ዜር ሪስፖንዲንግ ነው። ስፔሻሊ when the character relate in some way to the research topic, interviewer bias can also affect the interviewer's ability to establish rapport with the interviews, causing them to feel less comfortable giving their honest opinion about sensitive or personal topics ይለናል። ስለዚህ ኢንተርቪወር ቢያዝ ላይ ጥንቃቄ ማድረግ አለብን ማለት ነው። ሌላው the final is regression to the mean። regression to the mean ማለት ምን ማለት ነው? በዚህ ሰዓት የሚከሰተውስ ቢያዝ ምንድን ነው? ምን ማለት ነው? regression to the mean is a statistical phenomenon that refers to the fact that variable that shows an extreme value on its first measurement will tend to be closer to the center of its distortions on a second measurement ማለት ነው። ለምሳሌ አንድ ሜዲካል ሪሰርች ወይም አጥኚ ፓርቲኩላሪ ሴንሲቲቭ ቱ regression to mean የሚል ላይ ቢሆን here intervention aimed at a group or a characteristic that is very different from the average. For example, people with high blood pressure will appear to be successful because of the regression to the mean. This can lead researchers to misinterpret results, describing a specific intervention as causal when the change in the extreme groups would have happened anyway ያደርጋል። ይህ ማለት ሪግሬሽን ቱ ሚን የምንለው ለምሳሌ በጣም ኤክስትሪምሊ ሃይ የነበረ አንድ ብለድ ፕሬሸርን በምንለካበት ሰዓት አፍተር ሰም ትሪትመንትስ ጀስት ኢትስ ዲክላይንድ ኤንድ ቶዋርድስ ቱ ዘ ሴንተር ወይም ቱ ዘ ሚኒመም
በዚህ ሰዓት የሚፈጠር ክስተት ነው ማለት ነው። ኢንተርቬንሽንን ኮንሲደር ሳናደርገው ስንቀር ሪጋርድለስ ኦፍ ትሪትመንት እኛ ሪዛልት ላይ ኢንተርፕሬት ስናደርግ ምን እናደርጋለን? ያንን ሚስ እናደርጋለን። ሶ ሪግሬሽን ቱ ሚን የሚከሰተው በዛ አግባብ ነው ማለት ነው። ሌላው ፐብሊኬሽን ቢያዝ እንለዋለን። ፐብሊኬሽን ቢያዝ እንግዲህ በምናሳትምበት ሰዓት የሚፈጠር ነው። ይሄ ፐብሊኬሽን ቢያዝ ኦከርስ ዌን ዘ ዲሲዥን ቱ ፐብሊሽ ሪሰርች ፋይንዲንግ ኢዝ ቤዝድ ኦን ዜር ኔቸር ኦፍ ዘ ዳይሬክሽን ኦፍ ዜር ሪዛልትስ። ስተዲስ ሪፖርት ሪዛልትስ ዛት አር ፐርሲቭድ አስ ፖዘቲቭ statistically significant favoring the study hypothesis more likely to be published due to publication bias. Imagine due to publication bias እንዳይከሰት የምናጠናቸው ጥናት ሪዛልቶች ምንን ውጤቶቹ ምን ማሳየት አለባቸው? ፖዚቲቭ የሆነ አሶሲዬሽን ሲግኒፊካንት የሆነ ሊሆን ይችላል። ለሃይፖቴሲሳችን ኢን ፌቨር ሊሆኑ መሆን አለባቸው። ይሄ ካልሆኑ ፐብሊሽ ላይሆን ይችላል። ሶ due to this fact just we remodified our results and near to the publication standard ልናደርግ እንችላለን። በዚህ ሰዓት የሚከሰተው ቢያዝ ፐብሊኬሽን ቢያዝ እንለዋለን። ሶ ለፐብሊኬሽን ስንል የምንፈጥራቸው ችግሮች ናቸው። ይሄ ማለት ደግሞ ብዙ ጊዜ ኦልሶ ኮልድ ፒ ሃኪንግ ይባላል። ዲኖ ፒ ሃኪንግ ፒ ቫልዩ ሃኪንግ ማለት ነው። ፒ ቫልዩ ሌስ ዛን 0.05 ኢዝ ሲግኒፊካንትሊ አሶሲየትድ ዚ አውትካም እንላለን ብዙ ጊዜ። ሶ ፒ ቫልዩናችንን 0.6 ነው ብለን እኛ ግን ለፐብሊኬሽን ሲባል 0.05 ነው ብንል ዚስ ኢዝ ፒ ሃኪንግ እንለዋለን። ሶ ፐብሊኬሽን ቢያዝ ኢዝ ሪሌትድ ቱ ዳታ ብሪቺንግ ይባላል። ዳታ ድሪጂንግ ዩ ኖ ዳታ ብሪቺንግ ኦር ድሪጂንግ ዳታ ድሪጂንግ ይባላል። ሶ ዌር ስታቲካል ቴስት ኦን ዘ ሴት ኦፍ ዳታ አር ረን አንቲል ሰምሲንግ ስታቲካሊ ሲግኒፊካንት ሀፕን እስከሚሆን ድረስ የምናደርገው ዳታ ድሪጂንግ እንለዋለን። ሶ as academic journal tend to prefer publishing statistically significant results, so pressure researcher to only submit statistically significant value. So p-hacking can also involve excluding the participants or stopping data collection once a p-value of less than 0.05 is accessed or reached. So if you are hard to reach p-value less than 0.05, you will modify the results and so p-hacking will be happen. So due to this fact, the publication bias is happen ያደርጋል ወይ ሞከር ያደርጋል ማለት ነው። ቢሆንም እንኳ false positive result over representation of positive result በፐብሊኬሽን በአካዳሚክ ሊትሬቸር ላይ ይከሰታል ማለት ነው። ይሄንን ማስወገድ ግድ ይላል ማለት ነው። ስለዚህ ፐብሊኬሽን ቢያዝ ላይ ቢያዝ at any time at any phase of research ላይ ሀፕን ያደርጋል የምንለውም ለዚህ ነው ማለት ነው። ሌላው ሪሰርቸር ቢያዝ፣ እስካሁን የሪሰርች ቢያዝ ላይ ነው እያወራን ያለነው። የምርምር አድልኦ ሁኔታዎች ኢንተራክሽን ፕሮሰሶቹ ላይ ነው እስካሁን ስናወራ የነበረው። አሁን ላይ ደግሞ ከአጥኚው ከተመራማሪው የሚከሰት ቢያዝ ከሪሰርቸር ሳይዱ የሚመጣውን ቢያዝ እናያለን ማለት ነው። ሪሰርቸር ቢያዝ ብዙ ጊዜ ሀፕን የሚያደርገው ከአጥኚው ወይንም ከተመራማሪው የምንጠብቀው ነገር ኤክስፔክቴሽናችን ቀድመን ይሄ ሪዛልት ይሆናል ብለን ለዳታ ኮሌክሽኑ ለአውትካሙ የሚመጣውን ውጤት ኤክስፔክት እናደርጋለን። ይሄ ኤክስፔክቴሽናችን ኢንፍሉዌንስ ያደርገዋል ዲዛይናችን ላይ ዳታ ኮሌክሽን ፕሮሰሳችን ላይ ኢፌክት ያደርግብናል። ስለዚህ የኛ ብሊፍ የኛ ኤክስፔክቴሽን የምርምር ዲዛይናችን ስተዲ ዲዛይናችን ላይ የዳታ ኮሌክሽን ፕሮሰሳችን ተጽዕኖ ያሳድርበታል። ሶ ኦቨር ኤክስፔክቴሽን ኦር ብሊፊንግ ዊዝ አውትካም ላይ የሚመጣ ቢያዝ ነው ማለት ነው። ይሄንን ትኩረት ማድረግ ያስፈልጋል እዚህ ጋር። ሶ ሪሰርቸር ቢያዝ ካን ቢ ዴሊበሬትሊ ሀፕን ያደርጋል። ብዙ ጊዜ ሪሰርቸር ቢያዞች ሆን ተብለው ነው ሀፕን የሚያደርጉት። ያ ማለት እኔ ኤክስፔክት የማደርገው ምክንያቱም የተሻለ ውጤት የተሻለ ሪዛልት ማምጣት አለብኝ የሚል ኤክስፔክቴሽን አለ። የተሻለ ውጤት የተሻለ ሪዛልት ማምጣት አለብኝ የሚባለው ግን ትክክለኛ የሆነ የዳታ ኮሌክሽን መንገዶችን ስንከተል ብቻ ነው አሪፍ የሆነ ውጤት የምናመጣው። በኔጌቲቭም በፖዚቲቭም መታሰብ ያለበት ይሄ ነው። ነገር ግን የኛ ኤክስፔክቴሽናችን
እነዚህ ነገሮች ሲግኒፊካንትሊ አሶሲየትድ መሆን አለባቸው። ይሄ መሆን አለበት ብለን ኦቨር ኤክስፔክት ወይንም ብሊቭ የምናደርግ ከሆነ አንዱ ለዳታ ኮሌክሽን ፕሮሰሱ ላይ በጣም ተጽዕኖ እናሳድርበታለን። በዚህ ሰዓት የኛ ኤክስፔክቴሽን አፌክት ስለሚያደርገው የሚመጣው አውትካምን በጣም ሮንግ ኮንክሉዥን ላይ እንዲሁም ቫሊዲቲያችንን ኮምፕሮማይዝ ያደረገ ሪዛልት እንገኛለን። በዚህ ሰዓት ምንድን ነው ማለት ነው ሪሰርቸር ቢያዝ አስከትለናል ማለት ነው። ይህንን ትኩረት ማድረግና ጥንቃቄ እንድታደርጉ እነግራችኋለሁ ማለት ነው። ሶ ይሄንን ካልን እንግዲህ ሪሰርቸር ቢያዝ ላይ አንኮንሺየስ የሚሆኑ ሃፕኒንግ ሊያደርጉ የሚችሉ ደግሞ ሪሰርቸር ቢያዞች አሉ፣ ሳናውቃቸው የሚመጡም አሉ። እነሱ ብላይንድሊ ሃፕን የሚያደርጉት ብዙም ሊጎዱን የማይችሉ ናቸው። ሪሰርቸር ቢያዝ እና ኦብዘርቨር ቢያዝ በብዛት የሚመሳሰሉበት ጉዳዮች አሉ። እነዚህን ነጣጥለን የምናይባቸው ሁኔታዎች ላይከሰቱ ይችላሉ። ያ ማለት ኦብዘርቨር ቢያዝ ምንድነው፣ ሪሰርቸር ቢያዝ ምንድነው የምንላቸው ትኩረት ማድረግ ይጠበቅብናል። ኦብዘርቨር ቢያዝ ብዙ ጊዜ እንደ ሜዠርመንት ቢሄቨር ላይ አፌክት ያደርጋል። ሃው ቢሄቨርስ አር ሪኮርድድ ኦር ሜዠርመንት አር ቴክን የሚለው ላይ ብዙ ጊዜ ትኩረት ያደርጋል። ኢንተርፕሪቴሽን ስቴጅ ላይ ሊያተኩር ይችላል። ሪሰርቸር ቢያዝ ግን ከዚህ ብራውደር ነው፣ ትንሽ ሰፋ ያለ ነው። ኢንፍሉዌንስ ኤኒ ፓርት ኦፍ ሪሰርች ዲዛይን ነው። ማንኛውንም የሪሰርች ዲዛይን አፌክት ያደርገዋል ሪሰርቸር ቢያዝ። ኦብዘርቨር ቢያዝ ግን አፌክት የሚያደርገው ሃው ቢሄቨርስ አር ሪከርድድ ኦር ሜዠርመንት አር ቴክን ኦፍን ኢን ዳታ ኮሌክሽን እና ኢንተርፕሪቴሽን ስቴጅ ላይ ነው። ትኩረት አድርጉልኝ። ኦብዘርቨር ቢያዝ በዳታ ኮሌክሽን እና በኢንተርፕሪቴሽን ስቴጅ ጊዜ የሚፈጠር ቢያዝ አይነት ነው ኦብዘርቨር ቢያዝ። ሪሰርቸር ቢያዝ ግን ኢትዝ ብራውደር ሰፋ ያለ ተርም ነው። ነገር ግን ኢንፍሉዌንስ የሚያደርገው በማንኛውም የሪሰርች ዲዛይን ፓርት ላይ አፌክት ያደርጋል ሪሰርቸር ቢያዝ። ሶ ክሊር የሆነ ልዩነታቸው ይሄ ነው። አብዛኛው ግን የሚመሳሰሉበት ጉዳይ አለ ማለት ነው። እዚህ ጋር ትኩረት እንድታደርጉ ለመንገር ያክል ነው። ውድ ተመልካቾች ይህን ቪዲዮ ከወደዳችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችን አትዘንጉ። ስለዚህ እንቀጥላለን ማለት ነው። ሌላው ሪሰርቸር ቢያዝ ላይ እንደ ኤክስፐሪመንተር ቢያዝም ሊቆጠር ይችላል። ስለዚህ ይሄ ማለት እንግዲህ ኢንቨስቲጌሽን ፕሮጀክት በምናደርግበት ሰዓት ኤክስፐሪመንታሊ የሚከሰቱትን ነገሮች ኦብዘርቭ አድርገን የሚመጣውን ቢያዝ ስናይ ሪሰርቸር ቢያዝ ከኤክስፐሪመንተር ቢያዝ ጋር የሚያመሳስላቸው ነገር ይኖራል። ነገር ግን ሞስት ኦፍ ዘ ታይም ኦብዘርቨር ቢያዝ እና ሪሰርቸር ቢያዝ የሚገናኙበት የሚመሳሰሉበት አለ። ልዩነታቸው ግን ሪሰርቸር ቢያዝ ብራውደር ተርም ነው። ሀፕን የሚያደርገው በማንኛውም ፓርት ኦፍ ሪሰርች ዲዛይን ላይ ሀፕን ያደርጋል። ያኛው ደግሞ በዳታ ኮሌክሽን እና በኢንተርፕሪቴሽን ሰዓት የሚከሰት ፕሮብለም ነው ማለት ነው፣ ወይንም አድልኦ አይነት ነው። ሪስፖንስ ቢያዝ ላይ ይገባል። እንግዲህ የታይፕ ኦፍ ሪሰርቸር ቢያዞችን እያየን ነው። ሪስፖንስ ቢያዝ ዋት ኢዝ ሪስፖንስ ቢያዝ? ሪስፖንስ ቢያዝ እንግዲህ ጄኔራል ተርም ነው። ብዙ ጊዜ ሪስፖንደንቶቹ ኢንአኩሬት ወይንም ፎልስ የሆነ መልስ ሲመልሱ ነው። ውሃት ሰልፍ ሪፖርት ኩዌሽኖች ሰቻስ ዞስ አስክድ ኦን ሰርቬይ ኦር ኢን ስትራክቸርድ ኢንተርቪውስ። ለምሳሌ እድሜሽ ስንት ነው የሚል ጥያቄ ቢጠየቅ የኔ እድሜ ምን ያደርግልሃል የሚል መልስ ቢመለስላችሁ ይህ ምንድን ነው አሁን የሚያሳየው? አንደኛ ሪስፖንስ ቢያዛችን ሮንግ የሆነ መልስ ነው የተሰጠ። ቢኮዝ ለጥናት ለምርምር መሆኑን አምነውበት ተቀብለው ከሆነ ምን ያደርግልሃል የሚል መልስ መኖር የለበትም። ኤጁን ፕሮፐርሊ መቀመጥ አለ ወይንስ እድሜያቸውን አሁን ለምሳሌ ሴቶች ከሆኑ አብዛኛውን ጊዜ የመደበቅ ምናምን ባህሪ ሊኖር ይችላል። ይህን ስናይ 30 የሆነውን 40 50 ምናምን የሚል ነገር ኤጅ አጀስትመንታቸውን ተሳስተው ሊመዘግቡ ይችላሉ። በዚህ ሰዓት ሪስፖንስ ቢያዝ ሀፕን ሊያደርግ ይችላል። ሌሎችም የመኖር እድል አላቸው ሪስፖንስ ቢያዝ ላይ። እነዚህን ነገሮች ግን ትኩረት ማድረግ አለብን ማለት ነው። ሌላው መልቲፕል ሶርስ ኦፍ ኢንፎርሜሽን በሚኖራቸው ሰዓት ሪስፖንድ ለማድረግ በጣም ኮንፊውዝድ ሊሆኑ ይችላሉ። ኮንፊውዥን ውስጥ ሊገቡ ይችላሉ። በዚህ ሰዓት ሪስፖንስ ቢያዝም ሀፕን ሊያደርግ ይችላል። ስለዚህ ኩዌሽነሩ ክሊር የሆነ አንደርስታንደብል ሊሆን የሚችል ግልጽ የሆነ ኩዌሽነር ማዘጋጀት ይጠበቅብናል ማለት ነው።
ማለት ነው ሪስፖንስ ቢያዝ እንዳይኖር። ሶ እንግዲህ የታይፕ ኦፍ ሪሰርች ኢን ታይፕ ኦፍ ቢያዝ ኢን ሪሰርች እና ሪሰርቸር ቢያዞችን አይተናል። አሁን ከዚህ በመቀጠል ደግሞ የምናያቸው የኮመን ታይፕ ኦፍ ሪስፖንስ ቢያዝ ነው። ከሪስፖንስ ቢያዞች ደግሞ ስንት አይነት ሪስፖንስ ቢያዞች አሉ ስፔሲፊካሊ የምናይበት ሁኔታ ይኖራል። ኮመን ታይፕ ኦፍ ሪስፖንስ ቢያዝ አር ዘ ፈርስት ዋን ኢዝ ኢኩሴንስ ቢያዝ የምንለው አለ፣ ከርተሲ ቢያዝ የሚባል አለ፣ ሶሻል ዲዛይራቢሊቲ ቢያዝ አለ፣ ኩዌሽን ኦርደር ቢያዝ አለ፣ ኤክስትሪም ሪስፖንድ ቢያዝ የምንላቸዋል። እነዚህን እንግዲህ አንድ በአንድ እናያለን ማለት ነው። ኢኩሴንስ ቢያዝ የምንለው the tendency of respondents to agree with a statement when faced with binary response solution like ለምሳሌ አግሪ ዲስአርጊ የስ ኦር ኖ ትሩ ኦር ፎልስ የሚሉ ጥያቄዎች በሚኖሩበት ሰዓት የምንሰጠው መልስ ወይም ሴይንግ ነው። this type of bias occur either due to what the participant personality. Some people are more likely to agree with the statement than disagree regardless of their content, or because participants perceive the researcher as an expert and are more inclined to agree with the statements presented to them. አያችሁት? አሁን ምርምር የሚያደርገውን አካል የተለየ ኤክስፐርት ያደረገ ነው ቺፍ ኤክስፐርት ነው ብለን በምናስብበት ሰዓት ለምሳሌ ይህንን ወረቀት በሚሞሉበት ሰዓት ወይንም ተቋሙ አገልግሎት በተቋም ላይ አገልግሎት እየሰጡ ያለ ለተቋሙ የሚሰጡት አገልግሎት ጥሩ ነው ብለው ያምናሉ የሚል ጥያቄ ቢጠየቁ ለምሳሌ ፐርሰናል እይታ ከሆነ ከነሱ ፐርሰናሊቲ እይታ አንፃር ከሆነ አይ ይሄ ኤክስፐርት ስለሆነ አይ መልሴማ አግሪ ማድረግ አለብኝ ወይም ዲስአግሪ እንደዚህ አይነት የመወላወል ሪስፖንዶች ይኖራሉ። በዚህ ሰዓት ኢኩሴንስ ቢያዝ ሀፕን ሊያደርግ ይችላል። ሌሎች ምሳሌዎችን መስጠት ይቻላል። በአንዱ እይታ ስትሮንግሊ አግሪ የሆነ በሌላው እይታ ደግሞ ስትሮንግሊ ዲስአግሪ ሊሆን ይችላል። ሶ በዚህ ሰዓት የሚከሰተው የኢኩሴንስ ቢያዝ እንለዋለን ማለት ነው። ሞስትሊ ከራስ ጋራ የሚመጡ ወይንም ከሪስፖንደንቱ ወይም ከፓርቲሲፓንቱ ፐርሰናሊቲ የሚመጣ ቢያዝ ነው። ይሄ ብዙ ጊዜ የሚከሰተው እንደ ተጠያቂው መልስ የሚሰጠው አመላለስ ከሱ ፐርሰናሊቲ አንፃር ያሉ እንትኖች ናቸው የሚመጣው። ያ ማለት ለምሳሌ ሳቲስፋክሽን ሊሆን ይችላል የሚጠናው ጥናት። ይህን ሳቲስፋክሽን ደግሞ ከሱ ፐርሰናሊቲ አንፃር ካየው በጣም ኢኩሴንስ ቢያዝ ሀፕን ሊያደርግ ይችላል ማለት ነው። ይህንን should be take care and carefully observe such kinds of bias። ሌላው ሶሻል ዲዛይራቢሊቲ ቢያዝ ነው። እንግዲህ ሶሻል ዲዛይራቢሊቲ ለምሳሌ ትምህርት ቤት ላይ ሊሆን ይችላል፣ የተለያዩ ቦታዎች ላይ ጥናት ልታደርጉ ትችላላችሁ። ጥናት በምታደርጉበት ሰዓት ኩዌሽነራችሁ ወደ 33 ኢንተግሬትድ የሆኑ ሶሻል ዲዛይራቢሊቲ ኩዌሽነሮች አሉ። እነሱም ፕሮፐርሊ ካላደረጋችሁ ሶሻል ዲዛይራቢሊቲ ሀፕን ሊያደርግ ይችላል ነው። ይሄ ደግሞ ፓርቲሲፓንቶች የሚሰጡት ሪስፖንድ ወይንም እምነታቸው ለአጥኚው ወይንም ለተመራማሪው ያለ እምነት ነው። ኢት ኦፍን አፌክት ስተዲዝ ዛት ፎከስ ኦን ሴንሲቲቭ ቶፒክ ነው። በነገራችን ላይ ኢትስ ሴንሲቲቭ ቶፒክ ለምሳሌ አልኮል ኮንሰፕሽን ወይንም ሴክሹዋል ቢሄቪየር ሊሆን ይችላል የምታጠኑት። ኢዚት አልኮል ኮንሰፕሽን ኦር ሴክሹዋል ቢሄቪየር ኢዝ ፊዚብል ቱ ስተዲ ኢን ስኩል ችልድረን ብናደርግ ሶሻል ዲዛይራቢሊቲ እንትኖችን መሙላት ይችላል። ስለዚህ such kind of bias will be happen when you study about the alcoholic consumption or sexual behavior እነዚህ ሴንሲቲቭ የሆኑ ቶፒኮችን በምናጠናበት ሰዓት የሚከሰት ነው ማለት ነው። ይሄን ትኩረት ማድረግ ያስፈልጋል። the other one is courtesy bias እንለዋለን። courtesy bias ይሄ እንግዲህ ብዙ ጊዜ ሪለክታንት ነው፣ ኔጌቲቭ ፊድባክ ነው የሚመጣው so as to be polite to the person asking the question ነው። we have to ask the person politely ነው።
politely. So small group interview where participants relate in some way to each other. Example, a student, a teacher, and a dean is especially prone to this type of bias. ለእንደዚህ አይነት ቢያዝ ይጋለጣሉ። እኛ በምንጠይቅባቸው ሰዓት ቢያንስ ከርተሲ ቢያዝን ሪለክተንት ሆነን ኔጌቲቭ ፊድባክ እንዳይመጣ ተብሎ so as to be polite to the person asking the question እንደነዚህ አይነት ነገሮች ላይ ፖላይትሊ መጠየቅ አለብን ቢያዞች አፕን እንዲያረጉ because they are well educated, they are well oriented, they are well researcher ናቸው so እንደዚህ አይነት question ወሬ በሚጠይቅ ሰዓት you have to careful and so as to be polite to ask those individuals. ሶ ኩዌሽን ኦርደር ቢያዝ ይባላል። ደግሞ ኩዌሽን ኦርደር ቢያዝ ያው ለምንሰጠው ኩዌሽን ኦርደር በምናደርግበት ሰዓት የሚከሰት ቢያዝ ነው። ይሄ ማለት ብዙ ጊዜ ኢንተርቪው ኩዌሽናችን ኢንፍሉዌንስ የሚያደርገው ሪስፖንደንቱ ኢንተርፕሬት ወይም ኢቫሉዌት የምናደርገው ሁኔታ ነው። ይሄ ማለት ስፔሻሊ ወይም ፕሪቪየስ ኩዌሽን ፕሮቫይድ ኮንቴክስት ፎር ሰብሲኩዌንት ኩዌሽን ለተከታታይ ጥያቄዎች ከአሁን በፊት የተጠየቁት ጥያቄዎች ላይ ሰብሲኩዌንትሊ አፌክት ሊያደርጋቸው የሚችል ኢንተግሬትድ የሆኑ ኩዌሽነሮች ካሉ ይሄ ኩዌሽን ኦርደር በያዛችን ኩዌሽነራችንን ኦርደሩን ሲኩዌንሱን ጠብቀን ማስቀመጥ አለብን። ያንን ካላደረግን ብዙ ጊዜ ኩዌሽን ኦርደር በያዝ ሀፕን የሚያደርገው ለዚህ ነው። የትኛው ከየትኛው መቅደም አለበት ብለን መለየት አለብን። ኢማጂን እንግዲህ ሪሰርች ቢያዝ በማንኛውም ፓርት ላይ ይከሰታል የምንለው ለዚህ ነው። ጥያቄያችን እንኳን ለሪስፖንደንቶቹ የምናስቀምጠው ኩዌሽነራችን ኦርደሩን ጠብቆ መቀመጥ አለበት። እንግዲህ ሶሾ ዲሞግራፊክ ካራክተሪስቲክን አዝ ዘ ኢንድ ኦፍ ዘ ኩዌሽን ላይ ብታደርጉትና አዝ ዘ ፈርስት ፓርት ኦፍ ኩዌሽን ላይ ብታደርጉት እንግዲህ ኢማጂን ልዩነቱን አስቡት እና ምንድነው አፌክት የሚያደርገው ምንድነው የሚያመጣው ተጽዕኖ የሚለውን ለማየት ካሰብ የኩዌሽናችን ኦርደር አንዱ ጥያቄ ካንዱ ጋር ኢንተግሬትድ የሚያደርግ ከሆነ ወይንም ለምሳሌ 17 ቁጥራችሁ የስ ከሆነ ይሄኛው የስ ከሆነ የሚቀጥለውን ኩዌሽን አብራሩ የሚል ከሆነ ይሄኛውን ከዛኛው ጥያቄ ላይ ከፍ አድርገን ካስቀመጥነው ምን ይፈጥርብናል ማለት ነው ኩዌሽን ኦርደር ቢያዝ ሀፕን ሊያደርግ ይችላል so when answering subsequent question a respondent may orient their answers to previous questions called a halo effect which can lead to systematic distortion of the responses ሊያመጣ ይችላል ስለዚህ halo effect እንዳይፈጠር ማድረግ አለብን ሌላኛው extreme responding እንለዋለን you know extreme responding decline when man inclined የሚያደርገው respondent to answer in the extremely choosing the lowest or the highest response available even if that is not their true opinion. Extreme responding is common in surveys and it is distort people through attitude and opinion. So disposition towards the survey can be a source of what? Extreme responding as well as cultural component ሊሆን ይችላል በተጨማሪም ማለት ነው For example, people coming from collectivist culture tend to exhibit extreme response in terms of agreement, while respondent indifferent to the question asked may exhibit extreme responses in what in terms of disagreement. So ይሄንን ትኩረት ማድረግ ያስፈልጋል ማለት ነው። ሌላው ሴሌክሽን ቢያዝ ነው። የምርጫ አድልኦ እንለዋለን። ሴሌክሽን ቢያዝ ይባላል። Selection bias is a general term now describes situation where bias is introduced into the research from factors affecting the study population ነው ከነዛ የሚመጣ factors affecting study population ምርጫ ላይ የሚከሰት እንትን ነው ማለት ነው bias ነው study populationአችን ላይ እንግዲህ ለሪሰርቻችን ለኛ ጥናት እነዚህ ናቸው የሚያመቹት የሚል ባይ ቻንስም ሆነ በምንም እዛ ላይ ሴሌክቲቭ የሆነ ቢያዝ ሀፕል ሊያደርግ ይችላል ማለት ነው እንግዲህ ሴሌክሽን ቢያዝ ላይ የራሱ የሆኑ ታይፖች አሉት ኮመን ታይፕስ ኦፍ ሴሌክሽን ቢያዝ የምንላቸው አሉ አንዱ ሳምፕሊንግ ቢያዝ ነው ሳምፕልም በምንመርጥበት ሰዓት ሳምፕሊንጋችን ላይ የሚፈጠር ወይንም አሰርቴንመንት ቢያዝ እንለዋለን ሌላኛው አትሪሽን ቢያዝ ነው
ሌላኛው ሰልፍ ሴሌክሽን ወይንም ቮለንተሪ ቢያዝ ነው። ሌላው ሰርቫይቨርሺፕ ቢያዝ ነው። ነን ሪስፖንስ ቢያዝ ነው። አንደር ከቨሬጅ ቢያዝ እና ኮግኒቲቭ ቢያዝ። እነዚህ ኮመን ታይፕስ ኦፍ ሴሌክሽን ቢያዝ ይባላል። ሶ እነዚህን ጥንቅቅ አድርጎ ማወቅ ያስፈልጋል ማለት ነው። እንግዲህ እንደምትመለከቱት ስለ ቢያዝ እስካሁን ድረስ እያቀረብኩላችሁ ነው። በጣም ፍትፍት አድርጌ ነው እያቀረብኩላችሁ ያለሁት። ኮመን ታይፕ ኦፍ ሴሌክሽን ቢያዝ የሚባሉት ላይ ደግሞ በትኩረት እናያለን ማለት ነው። አንዱ ሳምፕሊንግ ወይም አሰርቲመንት ቢያዝ ማለት ምን ማለት ነው የሚለውን እናያለን ማለት ነው። ሳምፕሊንግ ቢያዝ ወይም የናሙና አወሳሰድ አድልኦ ማለት ምን ማለት ነው? መቼ ይከሰታል? ሳምፕል በምንወስድበት ሰዓት እምን ላይ? ኢንዲቪጁዋል ላይ ሊሆን ይችላል፣ ኢንግሩፕ ሊሆን ይችላል፣ ዳታ የምናገኝበት ጥናት ምርምራችን ክፍል ሊሆን ይችላል። ከነዚህ ቦታዎች ላይ ሊከሰት ይችላል። ይህ ሴሌክትድ ኢን ኤ ዌይ ዛት ኢዝ ኖት ሪፕሬዘንታቲቭ ኦፍ ዘ ፖፑሌሽን፣ ፖፑሌሽኑን ሪፕሬዘንት በማያደርግ መልኩ የምንመርጥ ከሆነ ዚስ ኢዝ ሴሌክሽን ቢያዝ ወይንም ሳምፕሊንግ ቢያዝ ሀፕን አደረገ እንላለን ማለት ነው። ሳምፕሊንግ ቢያዝ threatens the external validity of your finding and influence the generalizability of your results. ትሪት ያደርጋል። በጣም ከፍተኛ ስጋት ወይም ጫና የሚያደርሰው ኤክስተርናል ቫሊዲቲን ሪአሹርድ በምናደርግበት ሰዓት ጀነራላይዜቢሊቲ ኦፍ አወር ሪዛልት ኢዝ አፌክትድ ይሆንብናል። ሶ ኢትስ ኮምፕሮማይዝድ ዘ ጀነራላይዜቢሊቲ ኦፍ ዩር ሪዛልትስ ማለት ነው። ይህም ማለት ዘ ኢሲስ ቱ ፕሪቨንት እንግዲህ በጣም ቀላሉ መንገድ ሳምፕሊንግ ቢያዝን ለመከላከል ፕሮባቢሊቲ ሳምፕሊንግ ሜተድ ተጠቅሞ አለቅ። ይህን በግልጽ የምነግራችሁ ሳምፕሊንግ ቢያዝ እንዳይከሰት ፕሮባቢሊቲ ሳምፕሊንግ ሜተድ መጠቀማችሁ በጣም ይህንን ይቀንሰዋል፣ ፕሪቨንት ታደርጉታላችሁ። እንደዚህ ካደረጋችሁ ደግሞ ስተዲያችሁ ኢኳል ቻንስ ሊኖረው ይችላል በሳምፕል አወሳሰዳችሁ ጊዜ። ሳምፕሊንግ ቢያዝ ብዙ ጊዜ ሜዲካል ፊልድ ላይ ወይንም የጤና ላይ ይከሰታል ማለት ነው። ሜዲካል ፊልድ ላይ ነው የሚከሰተው። ሌላው አትሪሽን ቢያዝ ነው። ዲኖ አትሪሽን ቢያዝ አትሪሽን ቢያዝ የሚከሰተው አንዳንድ ጊዜ ዊዝድሮ ድሮፕ አውት ኦፍ ኤ ስተዲ ሲስተማቲካሊ ዲፈር ፍሮም ዞስ ሁ ሪሜን ኢን ዘ ስተዲ ነው። ያ ማለት በጥናቱ ላይ ሙሉ ጥናቱን አድርገን እስከምንጨርስ ድረስ ኮንትሮል እና ኤክስፐሪመንት ግሩፕ የምንላቸው እስከምንጨርስ ድረስ ላይቆዩልን በትዕግስት የሚችሉ አካላቶች አሉ። በዚህ ሰዓት አትሪሽን ቢያዝ ሀፕን ያደርጋል። ይህም ፕሮብለም ራንደማይዝ ኮንትሮል ትራያል ላይ ሜዲካል ሪሰርች ላይ ይከሰታል። ምክንያቱም እነዚህ ምንም የሆነ ኤክስፒሪየንስ የሌላቸው አንዋንትድ የሆነ ሳይድ ኢፌክት ካን ድሮፕ አውት ኤንድ አፌክት ዩር ሪዛልት ሊያደርግባችሁ ይችላል። ሶ ዩ ካን ሚኒማይዝ አትሪሽን ቢያዝ ባይ ኦፈሪንግ ኢንሰንቲቭ፣ ሳንቲም በመስጠት ገንዘብ በመስጠት ጥናቱ ጊፍት በመስጠት ሰክሰስፉል የሆነ ሴሽን በማድረግ እነዚህን ሰዎች አትሪሽንን ልትቀንሱ ትችላል። ስለዚህ አትሪሽን ቢያዝ ሀፕን የሚያደርገው በጣም ኪ የሆኑ ሰዎች ለእናንተ የሚጠቁሟቸው ሰዎች ሊኖሩ ይችላሉ። በዛ ሰዓት ስተዲ በምታረጉበት ሰዓት እነዚህ ሰዎች ግን ሄደው ከጠፉ ዊዝድሮ ከሆኑ አትሪሽን ቢያዝ ሀፕን ያደርግባችኋል። ሪዛልታችሁም ላይ ኮምፕሮማይዝድ የሆነ ሪዛልት ልታገኙ ትችላላችሁ። በዚህ ሰዓት ይህንን ኮምፕሮማይዝድ የሆነ ውጤት ወይንም ሪዛልት በምታገኙበት ሰዓት ምን ሊሰማችሁ ይችላል? ፕሮፐር የሆነ ዳታ አታገኙም ማለት ነው። ስለዚህ ገንዘብ በመስጠት ኢንሴንቲቭ አላችሁ ለፓርቲሲፓንቶቹ ኮምፕሌት የሆነ ስተዲ ጥናት እስከምናደርግ ድረስ የሚለው ግን ሰብ አለባችሁ። ዜን ሰልፍ ሴሌክሽን ወይም ቮለንተር ቢያዝ። ቮለንተር ቢያዝ ግን ብዙ ጊዜ ኢንዲቪዥዋል ላይ ነው፣ በፈቃደኝነት የተመሰረተ ነው ይህ ነገር ካራክተር የሚያደርገው። ቮለንተር ቢያዝ ቢያዝድ ዳታ respond who choose to participate will not represent your entire target population. You can avoid this type of bias by using random assignment ነው። randomly assign በማድረግ ፕሌሲንግ በማድረግ ፓርቲሲፓንት ኮንትሮል በማድረግ ሱፐርቫይዝ በማድረግ እነዚህ ነገሮች ማስተካከል ይቻላል። ይሄ አይነቱን ዲክላይን መቀነስም ይቻላል ማለት ነው። ሴሌክቲቭ ቢያዝ ወይም ሰርቫይቨርሺፕ ቢያዝ ይሄ
ኢቫሉዌት ማድረግ አትችሉም። በማትችሉበት ሰዓት ኢንታየርሊ የሚከሰት ነው። አናላይዝን ፔሽንት ቱ ሰርቫይቭ የክሊኒካል ትራያል ላይ የሚከሰት ነገር ነው። ስትሮንግሊ ይሄ ነገር ሁኔታው ሊሄድ የሚችለው ብዙ ጊዜ ኢንኮሬክት የሆነ ኮንክሉዥን ልናደርግ እንችላለን። ሶ ሰርቫይቨር ኢዝ ፎርጌቲንግ ዞስ ሁ ዌንት ስሩ ሲሚላር ፕሮሰስ ኤንድ ዲድ ኖት ሰርቫይቭ ሊያደርጉ ይችላሉ ማለት ነው። ሌላው ነን ሪስፖንስ ቢያዝ ነው። እንግዲህ ኦከር ዌን ዞስ ነን ሪስፖንስ ቢያዝን እንግዲህ ሁላችንም የምናውቀው ነው። ኢፍ ዜር ዊል ቢ ነን ሪስፖንደንት ጀስት 10% ኦፍ አወር ሳምፕል ሳይዝ ሹድ ቢ አድ እናደርጋለን። ይህን የምንጨምረው ይህንን ለመቀነስ ነው። ምንም ችግር የለውም። ሚቲጌት የምናደርገው ኦፈር በማድረግ ነው። እንዲሁም አድ 10% ኦፍ ነን ሪስፖንድ ሬት በማድረግ ይህን ማስተካከል እንችላለን። አንደር ከቨሬጅ ቢያዝ ግን ብዙ ጊዜ ሀፕን የሚያደርገው ይሄ ፖፑሌሽን ዩ አር ኢንተረስትድ ኢን ከሆኑ አንደር ከቨሬጅ ቢያዝ ኦከር ዌን ዩ ኦንሊ ሳምፕል ፍሮም ኤ ሰብሴት ኦፍ ዘ ፖፑሌሽን ዩ አር ኢንተረስትድ ኢን በፍላጎታችሁ ከሆናችሁ ኦንላይን ሰርቬይ ካን ቢ ፓርቲኩላሪ ሰሰፕቴብል ቱ አንደር ከቨሬጅ ቢያዝ ነው። ያ ማለት ዲስፓይት being more cost effective than other methods, they can introduce under coverage bias as a result of excluding people who don't use the internet. ያ ማለት accessible አይደሉም ብለን እነዛን ኤክስክሉድ ልናደርግ እንችላለን። ስለዚህ under coverage bias በዚህ ሰዓት ሀፕን ሊያደርግብን ይችላል ማለት ነው። ሌላው እና የመጨረሻው ኮግኒቲቭ ቢያዝ የምንለው ኮግኒቲቭ ቢያዝን በደንብ እንድትይዙ ትፈልጋለሁ። ኮግኒቲቭ ቢያዝ ሪፈርስ የሚያደርጉት ሴት ኦፍ ፕሪዲክቴብል ነው። ነን ራንደም ነው። ኤረርስ ኢን ቲንኪንግ ዛት አራይዝ ፍሮም አወር ሊሚትድ አቢሊቲ ቱ ፕሮሰስ ኢንፎርሜሽን ኦብጀክቲቭሊ ነው። ራዘር አወር ጀጅመንት ኢዝ ኢንፍሉዌንስድ ባይ አወር ቫሊዩስ ሚሞሪስ አዘር ፐርሰናል ትሬትስ እነዚህ ላይ አፌክት ሲያደርግ ነው። ዚስ ክሬትስ ሜንታል ሾርት ከት ዛት ሄልፕስ ፕሮሰስ ኢንፎርሜሽን ኢንቱቲቭሊ ኤንድ ዲሳይድ ፋስተር ሲሆን ነው። ሀውቨር ኮግኒቲቭ ቢያዝ can also cause us to misunderstand when misinterpret the situation, the information or other peopleችን ካለማድረግ የሚመጣ ለምሳሌ ኮግኒቲቭ ቢያዝ when asked if their favorite team will win a game ያሸንፋል ብላችሁ በጣም እናንተ የምትወዱት ቲም ጨዋታውን ያሸንፋል ብላችሁ ብታስቡ most people will be positive ሊሆኑ ይችላሉ። አሪፍ እናንተ የምትወዱት ላይ ነገር ግን however ቢሆንም fewer people will still claim that they had predicted a win when asked again after their team has lost. በዚህ ሰዓት most people will likely say that they knew it all along the team was going to lose. አያችሁት? because of cognitive bias people often perceive events to be more predictable after they happen. When something happens, it often seems too obvious that we should have seen it coming, and that may distort our memory so that our earlier prediction conform with this belief. In other words, we tell ourselves, I knew it all along ብላችሁ ንገሩት ይላል። ስለዚህ እንደዛ ነው መሆን ያለበት። ኮግኒቲቭ ቢያዝ ብዙ ጊዜ እኛ ፋቮራይት የሆነን ነገር ፐርሲቭ የምናደርግበት ነገር ግን በዛ ተቃራኒ ደግሞ ሀፕን የሚያደርግ ከሆነ ካለን እኛ ከምንወደው አንጻር ካለችን ቁንጽል የሆነ ኢንፎርሜሽን አንጻር ቢሄቨራሊ ማይንድ ሴት አድርገን ይሄ ነው ብለን ካልን በኋላ ውጤቱ በተገላቢጦሽ ሀፕን ካደረገ ኮግኒቲቭሊ ቢያዝ ተደርገናል ማለት ነው። ታይፕ ኦፍ ኮግኒቲቭ ቢያዝ ኮግኒቲቭ ቢያዝ እንግዲህ ሶስት ዋና ዋና ቢያዞች አሉ። አንዱ አንከሪንግ ቢያዝ እንለዋለን። ዘ አዘር ኢዝ ኮንፊርሜሽን ቢያዝ፣ ዘ አዘር ዋን ኢዝ ሃሎ ኢፌክት ቢያዝ እንላቸዋለን። እነዚህ ሶስቱን ከያዛችሁ ኮግኒቲቭ ቢያዝ ግልጽ ይሆንላችኋል ማለት ነው። ውድ ተመልካቾች እንግዲህ ኮግኒቲቭ ቢያዝ ላይ የመጀመሪያውን አንከሪንግ ቢያዝን ስናይ it is people's tendency to fixate on the first piece of information they receive, especially when it concerns numbers. This piece of information becomes a reference point or አንከራቸው ሊሆን ይችላል። Because of that, people base all subsequent decision on this anchor. For example, initial offers have a stronger influence on the outcome of negotiation than subsequent ones.
ኢማጂን ኢኒሻሊ ኦፈር የተደረገው ነገር አውትካማችን ላይ ከፍተኛ የሆነ ተጽዕኖ ያሳድራል። ዛን ኦፋት በተከታታይ ከሚመጣው ነገር ኢኒሻል ይሄ ማለት አንከሪንግ ቢያዝ ግሪትሊ ኢንፍሉዌንስ ዘ ኤስቲሜትድ ቫልዩ ኦፍ ኤ ፕሮዳክት ነው። ለምንገምተው ነገር ትንሽዬ ፒስ ኦፍ የሆነች መረጃ ኖራል። በጣም ኤፒስ ኦፍ መረጃ ባለች ላይ እኛ አቀባበላችን ጥሩ ሆኖ ሳለ ነገር ግን በዛች ፖይንት ኦፍ ኢንፎርሜሽን ለዲሲዥን እናበቃታለን። በዚህ ሰዓት አንከሪንግ ቢያዝ ሊያደርግ ይችላል። ያ ማለት ሰብሲኩዌንትሊ ከምናገኘው ኢንፎርሜሽን ይልቅስ ኢኒሻል የሆነች ሌትስ ሴይ ኤግዛምፕል አንከሪንግ ቢያዝ እንዴት ሀፕን እንደሚያደርግ አሁን ኢትዮጵያን ወቅታዊ ሁኔታ ብናይና የሆነ መረጃ ሪሊዝ ቢደረግ ሰምበዲ ሆነ ቦታ ላይ ወይም ዩቲዩብ ላይ ሰምታችሁት ያ መረጃ የሆነ ቁንጽል የሆነች ሀሳብ ናት፣ ነገር ግን ቶክሲክሊ እናንተን አፌክት አድርጋችሁ ሊሆን ይችላል። ሌላው ሰው ግን ምንም ሰብሲኩዌንት የሆነ መረጃ አምጥቶ ዲፌንስ ቢያደርጋችሁ ቢነግራችሁ ምንም ልትሰሙ አትችሉም። ቢኮዝ አንከሪንግ ቢያዝ ሀፕን አድርጓል። አንከሪንግ ቢያዝ እናንተ ላይ ተከስቷል። ይህን ቢያዝ ማጥፋት እንዴት እንችላለን ነው ዋናው ነገር እንዴት እንችላለን ነው። ቀጣይ ያቀርብላችኋለሁ እዚህ ላይ ማለት ነው። ኮንፊርሜሽን ቢያዝ ግን አስቡት፣ ከአንከሪንግ ቢያዝ ኮንፊርሜሽን ቢያዝ በጣም ኢንተግሬትድ የሆኑ ናቸው። somehow አንከሪንግ ቢያዝ is a little bit piece of information ናት። so it is not general የሆነ ኢንፎርሜሽን አይደለም። ኮንፊርሜሽን ቢያዝ ስንል ግን the tendency to seek out information in ways that support our existing belief while also rejecting any information that contradicts those beliefs. You believe about the seek out of your information. So the other information is not valued for you because you have already some information and you have already you have any belief or attitude about that information and you don't debate about the ideas just come from others people. So you have to take care about this kind of bias because confirmation bias is it is the near or almost all it is a decision part. So you will compromise your decision process or decision making and you will have a poor decision maker ትሆናል። እዚህ ጋር ትኩረት እንድታደርጉ ነው የምነግራችሁ። ሶ ኮንፊርሜሽን ቢያዝ የምንለው ኮንፊርሜሽን ቢያዝ is a tendency ነው። it is inclined to what seek out information in a way that supports or our existing beliefs while also rejecting any information that contradicts these beliefs. ከዚህ እናንተ ካመናችሁ እናንተ ካላችሁ መረጃ ውጪ ማንኛውም መረጃ ቢመጣ ምንም ለእናንተ እምነት ወይም መረጃ ተቃራኒ የሆነ መረጃ መጥቶ ነገር ግን እውነት እንኳን ቢሆን ልትሰሙት የማትችሉት ሆኖ ሲገኝ ኮንፊርሜሽን ቢያዝ ተከሰተ እንላለን። ያ ማለት አንኢንቴንሽናል ነው። ብዙ ጊዜ አንኢንቴንሽናል ነው ቢኮዝ ሮንግ የሆነ ብሊፍ አለ ማለት ነው። አንኢንቴንሽናል ነው በት ስቲል ሪዛልት ኢን ኢት ኢዝ ኢንክላይንድ ኦር ስኪውድ ሪዛልት ኢን ፑር የሆነ ዲሲሽን ሜኪንግ እንዲኖራቸው ያደርጋል። ሶ ዘ ዋን ሁ አር ፑር ዲሲሽን ሜከር ኢዝ ዘ ኢፌክት ኦፍ ኮንፊርሜሽን ቢያዝ ነው። ኤግዛምፕል confirmation bias in research. You are a social scientist researching how military families handle long-term overseas family separation. Let's say you grew up with a parent in the military. Chances are that you have a lot of complex emotion around overseas deployments. So this can lead you to overemphasize findings that prove that your lived experience is the case for most families, neglecting other explanation and experiences about any solidarity activities. So በዚህ ምክንያት የሚመጣ ኢፌክት ነው። as a researcher it is critical to make evidence based decision when supporting or rejecting a hypothesis and to avoid acting with confirmation bias toward a given outcome. So
ኮንፊርሜሽን ቢያዝን አቮይድ የምናደርገው ሃይፖቴሲስ ቴስት በመስራት ኤቪደንስ ቤዝ ዲሲሽን ስናደርግ በዛ አማካኝነት ሪጀክት እናደርገዋለን። እርግጠኛ ነኝ ግልጽ ከሆነላችኋል ብዬ አምናለሁ። ስለዚህ ኮንፊርሜሽን ቢያዝ በዚህ ነው የሚከሰተው። ሌላው ሃሎ ኢፌክት ነው። ይህ ሃሎ ኢፌክት አንዳንድ ሰዎች በሚያናግሯችሁ ሰዓት ሃሎ ኢፌክት አናድርገው ወሬያችንን ይላሉ። እንደው በደፈናው አናድርገው። ሃሎ ኢፌክት ወይንም የሆነ ዋን ሳይድ አናድርገው፣ ሙግት አናድርገው፣ ክርክር አናድርገው፣ ዲስአግሪ አናድርግ የሚል አይደል ብዙ አይነት ነገሮች ይመጣሉ እና ሃሎ ኢፌክት ሪፈር የሚያደርገው ሲቹዌሽንን ነው whereby our general impressionችን about a person, a brand, product ሊሆን ይችላል፣ a single traitም ሊሆን ይችላል። it happens for instance when we automatically make positive assumptions about people based on something positive we notice while in reality we know little about them. imagine ስለ ሰውየው ቢሄቨር ስለ ሰውየው ፖዚቲቭ አመለካከት አይተን አንድ አይዲያ በሚመጣ ሰዓት እንደው በደፈናው አይ ይሄማ ፖዚቲቭሊ ምንም የሚከሰት ነገር አይደለም፣ እሱ ላይ ያየሁት ችግር አይደለም ብለን ልንሞግትለት ልንከራከርለት እንችላለን። ነገር ግን ሊትል ቢት ሰማው ምን አለ ማለት ችግር ነበረ ማለት ነው። ሶ ይሄንን ኢን ሪያሊቲ ላይ ትኩረት ማድረግ ያስፈልጋል። ሪያሊቲው ስለ ሪያሊቲው የሆነ የተወሰነች ነገር ናት የምናውቀው ማለት ነው። በደንብ አልተረዳንም ማለት ነው። በዚህ ሰዓት ሃሎ ኢፌክት ቢያዝ ሀፕ ሊያደርግ ይችላል። ለምሳሌ ሃሎ ኢፌክት when we meet someone for the first time the information we have about them is limited, so we will use any information available to assess their character. In that process we focus example on observable behaviors like body language, facial expressions. We may notice that they seem friendly because they smile a lot, and from that assume other positive characteristics about that person, such as that they must be kind or intelligent ሊሆን ይችላል። ሶ ሃሎ ኢፌክት ቢያዝን በዚህ ፕሮሰስ እየቀነስነው እንሄዳለን፣ እያወቅነው እንሄዳለን ማለት ነው። የመጨረሻው ሊሆን የሚችለው how to avoid bias in research ነው። ቶታሊ እስካሁን ስለ ቢያዝ ታይፖች ነግሬያችኋለሁ። በሪሰርች ቢያዝ ላይ የሚከሰቱት ከኢንፎርሜሽን ቢያዝ አንስተን ኢንፎርሜሽን ቢያዝ ምን ምኖችን ይይዛል፣ ከሪስፖንስ ቢያዝ ምን ነገሮችን ይይዛል የሚሉትን እና ሪሰርቸር ቢያዝ ደግሞ ምን ለማንን ያካትታል የሚለውን በጥልቅ ሁኔታ አይተናል። ስለ ኮግኒቲቭ ቢያዝ አይተናል፣ በብዛት በስፋት አይተናል። ይህን ቪዲዮ ደጋግማችሁ እንድታዩት ጋብዛችኋለሁ። ምክንያቱም አብዛኞቻችን ሀፕን የሚያደርገው አብዛኞቹ አጥኚዎች ተመራማሪዎች እነዚህን የቢያዝ አይነቶች ሀፕን ያደርጋሉ በፔፐራቸው ላይ ማለት ነው። ስለዚህ ይህን ትኩረት ማድረግ ያስፈልጋል ማለት ነው። ሶ ሃው ቱ አቮይድ ቢያዝ ኢን ሪሰርች ኢን ጄኔራል እንዳጠቃላይ ቢያዞችን እንዴት አድርገን እናስወግዳቸዋለን፣ እንቀንሳቸዋለን? ዋናው ነገር አቮይድ እንዴት ኤሊሚኔት ማድረግ አንችልም ብያቸዋለሁ። እንዴት አድርገን አቮይድ እናደርጋቸዋለን? የመጀመሪያው ነገር ቬሪ ዲፊካልት ነው ቱ ኤሊሚኔት ኢንታየርሊ ማድረግ ሙሉ በሙሉ ማጥፋት አስቸጋሪ ነው። ነገር ግን ሪሰርች ቢያዞች ካን ቢ ሚቲጌትድ ስሩሃት ፕሮፐር ስተዲ ዲዛይን ኤንድ ኢምፕሊሜንቴሽን። አሁንም ቢሆን ትኩረት እንድታደርጉልኝ ፒዩር የሆነ ፕሮፐር የሆነ ስተዲ ዲዛይን እና የአተገባበራችን ደግሞ ምርጥ ከሆነ እነዚህን የሪሰርች ቢያዞችን ሚቲጌትድ ወይንም 100% ባንቀንሳቸውም ባናጠፋቸውም እንኳን መቀነስ እንችላለን። ሌላው ደግሞ ሰምቲፕ ልሰጣችሁ የምፈልገው ሜቶዶሎጂያችሁ ከሪሰርች ዲዛይናችሁ ጋራ ኦብጀክቲቫችሁ ሜት ማድረግ አለበት። ኦብጀክቲቫችሁ ለምን ቢባል ሞስት አፕሮፕሪየት ሪሰርች ዲዛይን መረጣችሁ የሚባለው ዩር ሜቶዶሎጂ ዩር ሪሰርች ዲዛይን ሹድ ቢ ሜት ዘ ሪሰርች ኦብጀክቲቫችሁን የሚመታ ከሆነ በእርግጠኝነት ቢያዝን የመቀነስ
እንትን ላይ ነው ያላችሁት ማለት ነው፣ ቀንሳችኋል ማለት ነው። ሌላው በኳንቲታቲቭ ስተዲ ላይ ሜክ ሹር ዛት እርግጠኛ መሆን ያለባችሁ ፕሮባቢሊቲ ሳምፕሊንግ ሜተድን ቴክኒክን ሴሌክት ማድረግ አለባችሁ ለፓርቲሲፓንቶቹ። በቃ if you are running an experiment, make sure you use random assignment to assign your control and treatment group. ኮንትሮል እና ትሪትመንት ግሩፓችሁን ወይም ኬስ ኮንትሮላችሁን ምን ማድረግ አለባችሁ? ራንደምሊ አሳይን ማድረጋችሁን ማረጋገጥ አለባችሁ። ሌላው count for participants who withdraw or are lost to follow up during the study. Imagine ፓርቲሲፓንታችሁ ወይም ሳምፕሊንግ ዩኒታችሁ ላይ ጥናት በምታደርጉበት ሰዓት ሎንግ ታይም የሚያስፈልጓችሁ ከሆነ እነሱን አካውንት አድርጋችሁ የሚቆዩበትን መንገድ አንደኛ ዊዝድሮዎቹ ኤክስፔክትድ ታደርጋላችሁ፣ ፎሎ አፕ ላይ ያሉት እነማን ናቸው የሚለው መለየትና ይሄም ይከሰታል ብሎ ፐርሲቭድ ማድረግ ፓርቲኩላሊ ሪዝን አውት ማድረግ ያስፈልጋል። ይህን ካደረግን ምንን እንቀንሳለን ማለት ነው? ጀስት ኦብዘርቨር ቢያዝን የመሳሰሉትን እንቀንሳለን ማለት። ዚስ አፕላይስ ስፔሻሊ ቱ ሎንገር ተርም እና ሎንጊቱዲናል ስተዲ በምናጠና ዛት ኢዝ ሪኮል ቢያዝን እንትን ልንል እንችላለን ማለት ነው። ሌላው ዩዝ ትራያንጉሌሽን to enhance the validity, reliability and credibility of your findings. You have to triangulate ማድረግ አለብን ቫሊዲቲያችንን credibility of your findings። ይህን triangulate ካላደረግን በጣም ችግር ነው። how to triangulate validity and reliability just previous ቪዲዮ ላይ የለቀኩላችኋለሁ። ቫሊዲቲን እንዴት ነው triangulate የምናደርገው ኮሪሌሽናል ስተዲ ኮንቨርጀንት ቫሊዲቲ ቼከር አለን እዛ ላይ ስታቲካሊ ስፔሲስቲካሊ የሚሰራው ፍሬዝ ዩር ሰርቬይ ኦር ኢንተርቪው ኩዌሽን ኢን ኒውትራል ነን ጀጅመንታል ቶን በሆነ መልኩ ማድረግ ነው። ፍሬዝ ማድረግ አለብን ኢንተርቪዋችንን ኒውትራል በሆነ መልኩ ነን ጀጅመንታል በሆነ ቢ ቬሪ ኬርፉል ዛት ዩር ኩዌሽን ዶንት ስቲር ዩር ፓርቲሲፓንት ኢን ኤኒ ፓርቲሲፓንት ዳይሬክሽን። ሌላኛው ኮንሲደር ዩዚንግ ሪፍሌክሲቭ ጆርናል here you can log the detail of each interview, paying special attention to any influence you may have had on participants. You can include this in a final analysis. So እነዚህ ነገሮች ከተጠቀማችሁ በአናሊሲስ ሰዓት ላይ የመጨረሻው ድረስ ይሄንን ስቴፕ ዋን ባይ ስቴፕ ኢቨን አናሊሲስ ኢንተርፕሬት አድርጋችሁ ጥናታችሁ ዲፌንስ እስከምታቀርቡ ድረስ ቢያዝ ሀፕን ያደርጋል አለ። እነዚህን ነገሮች ግን how to avoid bias in research የሚለውን በደንብ አይታችሁ አጥንታችሁ ከተገበራችሁ በእርግጠኝነት ከቢያዝ 100% ፍሪ ባታረጉትም እንኳን ከቢያዝ 95% ፍሪ የመሆን እድል ይኖራችኋል። ስለዚህ የእናንተ ሪሰርች አችሁ what is your research prone to bias ልትባሉ ትችላላችሁ። what kind of bias is prone to your research or your study ልትባሉ ትችላላችሁ። በዚህ ሰዓት ያለምንም ሀፍረት ክሊር የሆነ ጥያቄ ክሊር የሆነ መልስ ትመልሳላችሁ። ይሄ ማለት ለዚህ ቢያዝ ይጋለጣል። so how to avoid this one ልትባሉ ትችላላችሁ። I used a proper study design and method and probability sampling technique ተጠቅሜ ያለው ዜን withdraw እና long follow up ላይ ያሉ እንትኖችን እንደየጥናታችሁ እነዚህን ኮንሲደር አድርጋለሁ። 10% እና ሪስፖንደንት ሬትን ካልኩሌት አድርጋለሁ ሳምፕል አወሳሰድ ላይ የሚሉትን ነገሮች በማካተት በዚህ መሰረት ለመቀነስ ሞክሬያለሁ ነው። አያችሁት? ይህም በማለት እና ሶ ዲፌንስ ሳይንስ ነው ማለት ነው። በዛ አግባብ ዲፌንስ ታደርጋላችሁ ማለት ነው። ይህንን ካልኳችሁ ይበቃናል። ውድ ተመልካቾች ዛሬ ላይ ይዤላችሁ የቀረብኩት ስለ ታይፕ ኦፍ ሪሰርች ቢያዝ እና እንዲሁም how to avoid bias in research የሚል ነው። ስለዚህ ውድ ተመልካቾች ከወደዳችሁት ይሄንን ቪዲዮ ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትዘንጉ። በቀጣይ ሳምንት ደግሞ እስከምንገናኝ መልካም